ሰላም እንዴት ናችሁ? ውድ የስታድ ተከታታዮች በዚህ የቶረ ክፍል ደግሞ ይዤላችሁ የቀረብኩት ባለፈው ፓርት ላይ ስንመለከት ሎድ ካልኩሌት አድርገን ነበረ ያቆም ነው። በመቀጠል ደግሞ ታብስ ላይ እንገናኛለን ባልኩት መሰረት በዚህ ቪዲዮ ትመልሻለሁኝ። አበበ ማናዬ አማርኛ ቱቶሪያል ብላችሁ ወደኋላ አራት ቪዲዮዎች ዲዛይን የሰራችኋሉ። እነሱ መመልከት የምትችሉ መሆኑን በዚሁ እየገለጽኩላችሁ ሙሉ ፕሬዘንቴሽን ያቀረብኩበትም አለ። እንደገና ደግሞ ጊዜ ቴምፕሌትም የተመለከተው ነገር ነበረ። ይህንን ቪዲዮን ወደ ኋላ ትመልሳችሁ ማየት የምትችሉ መሆኑን አሳስባለሁ። ይህ ቪዲዮ አምስተኛው የሩፍ ዲዛይን ቪዲዮ ነው። በዚህ ፓርት የምንመለከተው ደግሞ ፐርሊን ዲዛይን ይሆናል ማለት ነው። እንግዲህ ፐርሊን ዲዛይን ስንል ወደ ኢታብስ ነው ቀጥታ የምንገባው። ወደዚያ ከመግባታችን በፊት ግን አንድ የምነግራችሁ ነገር አለኝ። እሱ ምንድን ነው? ሎድ ላይ በምናስቀምጥበት ጊዜ ማለት ነው ሎድ ላይ በምንጭንበት ሰዓት መመልከት አንድ ያለብን ነገር አለ። እሱን ነገር ለማሳየት ያክል ነው ማለት ነው። አንድ ሎዶቻችን ምን አይነት ታይፕ ኦፍ ሎድ አሉን ብለን በምናስብበት ሰዓት የመጀመሪያው እናለን ዴድ ሎድ አለን፣ ሁለተኛው ደረጃ ደግሞ ላይቭ ሎድ አለን፣ ሶስተኛ ደረጃ ደግሞ ዊንድ ሎድ አለን ማለት ነው። ሶስቱም የሎድ ታይፖቻችን አፕላይ የሚሆኑበት ወይም ከፐርል ላይ የሚቀመጡበት ዳይሬክሽን የተለያየ ዳይሬክሽን የሚቀመጡበት ማለት ነው። ዴድ ሎድን ስንመለከተው ፐርፐንዲኩላር ቱ ዘ ፐርሊን ሆኖ ይቀመጣል። እንደገና ደግሞ ላይቭ ሎድ ዲዩ ቱ ግራቪቲ ሎድ ነው የሚቀመጠው። ዊንድ ሎድ ደግሞ ሆሪዞንታል የሚሆንበት አጋጣሚ አለ፣ ፐርፐንዲኩላር ቱ ዘ ፐርሊን የሚሆንበት አጋጣሚ አለ። ዲፔንድስ ኦፍ ፒች አንግል ነው ማለት ነው። አሁን ለምሳሌ እዚህ ጋር ለማሳየት ብሞክር አንዳንድ ፒች አንግሎች በጣም እንደዚህ ወደ ላይ ወጣ ያሉ ፒች አንግሎች አሉት በምንመለከትበት ሰዓት ልክ የዚህ አይነት ሩፍ ታይፖች አሉት አሉ። በዚህ ፒች አንግላቸው ከፍ የሚሉበት ሰዓት ላይ ስንመለከት ዊንድ ሎዶ አፕላይ ሲሆን ፐርፐንዲኩላር ቱ ፐርሊን የሚሆንበት አጋጣሚ አለ ማለት ነው። ዊንድ ሎዶ አፕላይ በሚሆንበት ሰዓት ማለት ነው። ስለዚህ ዊንድ ሎድ ሁለተራ ሊመጣበት ሰዓት ፐርፐንዲኩላር ፐርሊን የሚሆነው በጣም እንደዚህ ደግሞ በጣም ከፍ ያሉ ቢልዲንጎች ስትመለከቱ እንደዚህ ስሎፓቸው ከፍ ያለ ስንመለከት ዊንድ ሎድ ሲመጣ ፐርፐንዲኩላር ቱ ፐርሊን ዊዝ ቱ ዴድ ሎድም ወደዚሁ የሆነ ላይቭ ሎዱ ግን ቨርቲካል ሆኖ የሚመጣበት አጋጣሚ አለ። ይህንን ወደ ሆሪዞንታሊ ዲስትሪቢዩት ማድረግ ይጠበቅበን ላይ ብሮዱም ማለት ነው። እንደዚህ የሚሆንበት አጋጣሚ አለ። ግን አሁን የኛ ፒች አንግላችን 17 ዲግሪ ስለሆነ ፒች አንግላችን የተወሰነ መልኩ እንዴት ሲሆነውን እንደዚህ ጋር ተኝት ያለ ነው ማለት ነው። እንደዚህ የተኛ ስለሆነ ፐርሊናችን የሚቀመጠው እንዴት ነው? በዚህ አይነት መልኩ ነው ፐርሊናችን አስበው የሚቀመጠው ማለት ነው። ከዚህ ጋር ዊንዶድ በሚመጣበት ሰዓት ሆሪዞንታሊ ነው የሚመጣው። ከዚህ ጋር ደግሞ የሚነጠፈው ኤጋሽት ደግሞ ቀጥታ ወዴት ነው? እንደዚህ ነው የሚመጣው። ወደዚህ ጋር ላይ ፐርፐንዲኩላር ሎድ ነው የሚመጣው። ላይቭ ሎዳችን ከዚህ ጋር ላይ የሚመጣው ላይቭ ሎድ ደግሞ ፐርፐንዲኩላር ነው የሚመጣው ማለት ነው። ስለዚህ ከፐርላችን ላይ እንደዚህ አድርገን ሎዱን ልንጭ ነው ስለማንችል ምን ማድረግ አለብን? ፐርፐንዲኩላር ቱ ዘ ፐርሊን አድርገን ሎዳችን አሳይ ማድረግ ይጠበቅብናል፣ በዚህ ዳይሬክሽን ማለት ነው። ይህ እንዴት አድርገን እናደርጋለን የሚለው ነገር ስንመለከት እዚህ ጋር ላይ ዊንድ ሎዳችን ቨርቲካል ሪአክሽን አለው። ጀስት ኖርማል እንደዚህ ጋር ይሆናል። ይሄ ሙሉ አም ሶሪ እንደገና አስተላ አድርግላችሁ በዚህ አይነት መልኩ ቢሆን ከዚህ ጋር ላይ የሚመጣው ፐርሊናችን እንደዚህ ጋር ቢሆን ከዚህ ጋር ላይ ብሎድ ይመጣል። ከዚህ ጋር ፐርፐንዲኩላር ደግሞ ይመጣል ላይ ብሎድ አለን። እዚህ ጋር ዊንድ ሎድ አለን ማለት ነው። ስለዚህ ከዚህ ጋር የሚመጣው ላይ ብሎዳችን በሙሉ ይሄን ቨርቲካል ሪአክሽን ይዞ ይመጣልን። ላይ ብሎድን በምንመለከትበት ሰዓት በእጅ የዛልክ ስለሆነ ትንሽ ስላስቸገረ ነው፣ ይቅርታ። ግን የዚህ አይነት ፕሮፖርሽን ይኖረዋል ማለት ነው። ስለዚህ ይሄ ዴድ ሎዳችንን ጭምር የያዘ ነው። ይሄ ዴድ ሎዳችንን ጭምር የያዘ ነው ማለት ነው። ከዚህ ጋር ስንመለከት ደግሞ ይሄ ላይቭ ሎዳችን ነው። ከዚህ ጋር ይሄ ዊንድ ሎድ ነው። እዚህ ጋር ፒች አንግል 17 ዲግሪ ያለች፣ እዚህ ጋር ደግሞ ፒች አንግል 17 ዲግሪ ይኖራል ፖዚቲቭ ዳይሬክሽን ስለሚሆን ማለት ነው። ስለዚህ እነዚህ ነገሮችን ይዞ ዲስትሪቢዩተር ነው ወደዚህኛው ሎድ ማምጣት ይጠበቅብናል ግዴታ ማለት ነው። ወደዚህኛው ሎድ ማምጣት ስለሚጠበቅብን አንድ አይነት ሎድ አድርገን በኋላ ፐርላችን ላይ ስንጭን ዲስትሪቢዩትድ የሆነ ሎድ እዚህ ጋር ሲምፕል ሰፖርት አድርገን ዲስትሪቢዩትድ የሆነ አንድ አይነት ሎድ አድርገን ዊንድ ሎዳችን ሲደመር ዴድ ሎዳችን ሲደመር ላይቭ ሎድ አድርገን ስራችንን እንሰራለን ማለት ነው።
ስለዚህ ይሄንን ነገር ኮምቢኔሽን አመጣን ለመስራት ግዴታ ወደዚህ መምጣት ተፈቅዷል። ይሄንን እንዴት አድርገን እናያለን ብለን ስንመለከት እዚህ ጋር ለቀጣ መምጣት ያስፈልጋል። ሽት ትረስ ይመጣ በዚህ አይነት መልኩ መምጣት ይተበቅብናል ማለት ነው። እዚህ ጋር መጀመሪያ ላይ ስንመለከት ዴድሎድ ማለቀጣ ከኢጋሽት ያመጣ ነው ሎድ አለ። እሱን ዴድሎዱን ሙሉ ነው ኢጋሽቱን እዚህ ላይ እናስቀምጣለን ማለት ነው። እዚህ ጋር ኤት ይላል ኤት ማለት እቺ ራሷ ዴድሎድ አለች እቺ እናስቀምጣለን። ላይብሮዲን ስንመለከት ደግሞ ላይብሮዳችን እዚህ ጋር የሚቀመጠው ይሄ ላይብሮዳችን በሙሉ ደው ቨርቲካል ይመጣ ከሆነ ግዴታ ከዚህ ጋር ፓርት ላይ መገናኘት ሪዛልታንት ላይ መገናኘት አለበት። ስለዚህ ምን መደረግ አለበት? እቺ ፒች አንግላችን ደግሞ 17 ዲግሪ ስለሆነ ኦፖዚት ኦቨር ሃይፖተነስ ማለት ይሄ ቫልዩ ወይም ደግሞ እዚህ ጋር እያስቀመጥ ነው ቨርቲካል ቫልዩ ላይብሮዳችን ሲካፈል ለማን ይሆናል ይሄ ቫልዩ ማለት ነው። ይሄ ቫልዩ ማለት ላይብሮዳችን ስለሆነ ኩች እዚህ ኳለስቱ ይሄ ቫልዩ ሲካፈል ለሳይን 17 ዲግሪ ማድረግ ይጠበቅብናል። ስለዚህ 2.07 የሆነ ቫልዩ ያለው ማለት ነው። ይሄኛው ደግሞ የዚህ ዊንዶዳችን ዲስትሪቢዩሽን ነው ግዴታ በዳይሎድ በኩል መምጣት ስለሚጠበቅበት ይሄን ማድረግ ምን ማድረግ ይጠበቅብናል ኮች እዚህ ኳለስቱ ዊንድ ሎዳችን እዚህ ጋር ላይ ሆሪዞንታል ይምጥ ዊንድ ሎድ አለን ይሄ ሲካፈል ለኮስ አድርገን እናደርጋለን። ለምን እዚህ ጋር ላይ ኮስ ማለት አጀሰንት ኦቨር ሃይፖተነስ ስለሆነ አጀሰንቱ ዊንድ ሎድ አለ ሲካፈል ሃይፖተነስ ኤክስ ቫልዩ ነው። ኤክስ እኩል ነው ስንል ለሳይን ለኮስ ቴታ ይካፈላል ማለት ነው። በዚህ አይነት መልኩ ዊንድ ሎዳችንም ላይድ ሎዳችንም ሁሉንም ቫልዩዎችን አገኘን ማለት ነው። እዚህ ጋር ላይ ኮፒ አድርገን ይቅርታ ቴስት ብንለው ምን እንደሚያደርገን ዳይሎዳችን ወጭ እዚህ ጋር አስቶ ማይ ሰልፍ ይሆን ራሱ ነው። ላይብሮዳችን ደግሞ ስንመለከት 2.07 ያለው ነው ወጭ እዚህ ጋር አስቶ ዊንዶዳችን ደግሞ በዚህ አይነት መልኩ ሎዳችን አስቀመጥ ማለት ነው። ስለዚህ ቀጣ ኢታፕስ ላይ የሚሄድ ይሄን ሎዳችን አጭነን አናሊሲስ ዲዛይናችን መስራት እንችላለን ማለት ነው። ስለዚህ ፐርሊን ሎዳችን በዚህ አይነት መልኩ ጨረስ ቀጣ የሚሄድ ወዴት ነው ወደ ኢታፕስ ይሆናል ማለት ነው። ኢታፕስን እንግዲህ በምንሄድበት ሰዓት ምንድን ነው የምናደርገው? ማኑዋላችን ላይ ስታንዱን ነው የምንሄደው። ማኑዋል እዚህ ጋር ላይ ተነስተን ዳይሜንሽን አለ ፕሮፖርቲ እና ሴክሽናል ኢንዴክሳችን አለ እዚህ ጋር በመጠቀም ሙሉ እነዚህን ፕሮፖርቲዎች ዲፋይን አድርገን እናስታውቃታለን። ወይም ደግሞ ሬክታንጉላር ሴክሽን ኢታፕስ ውስጥ ካለ እዛ ሬክታንጉላር ሴክሽን አውጥተን መጠቀም እንችላለን። ኖር በእኛ በማኑዋላችን ደግሞ ዲፋይን ብለን በራሳችን ማኑዋልም እኛ ራሳችን ዲፋይን አድርገን ክሮስ ሊሰጠን መጠቀም እንችላለን ማለት ነው። ኢታፕስ 2016 እንግዲህ ከቀደም የሰራንበት ስለሆነ ምንም ማለት አያስፈልገውም። እዚህ ጋር ሾርት ከታረች ዳብል ክሊክ አድርጎ ማስነሳት ነው። እሱ ሲነሳ ይህን ያህል ፊቸር ይመስለኝ ይኖረዋል። ኒው ብለን መግባት ብቻ ነው የሚጠበቅብን ማለት ነው። ይህን ስናመጣ ምን ይመጣልናል? በዚህ አይነት መልኩ ይመጣልናል። እዚህ ጋር ያው የምናውቀው ነው። ሜትሪክ አድርገን ፎኮር ማድረግ ነው ለስተላችን የረበዘ ስቲል ዲዛይን ኮንክሪት ዲዛይን ነው። እኛ አሁን ስለማንጠቀም ችግር የለውም ግን መሙላት ያስፈልጋል። እሺ ከዚህ ጋር ስንመለከት ዩኒፎርም ግሪድ ስፔሲንግ ነው የሚለን እንግዲህ ኢን ዘ ኤክስ ዳይሬክሽን እና ኢን ዘ ዋይ ዳይሬክሽን ነው። ኢን ዘ ኤክስ ዳይሬክሽን ሆሪዞንታል የሚጠቀመው ስንት አይነት ሲሆን ነው? ሁለት ግሪድ ነው ብለናል ነው። አንድ ግሪድ ኢን ዘ ዋይ ባይኖረንም ችግር የለም። አንድ ግሪድ ብቻ ሊቀመጥ ጀስት በአንድ ላይን ብቻ ሊግደን ስለሚፈልገው ፕሌን ስለሆነ በሰንስ መልኩ ዳን ስፔሲንግ ኦፍ ዘ ግሪድ ኢን ኤክስ ዳይሬክሽን 2 ሜትር ስፔሲንግ ነው ያለው። ወደ ዋይ ስፔሲንግ አስገባን አስገባን አንድ ብቻ ስከን አስገባን ነው የሚጨንቅ ነገር የለውም ማለት ነው። ነምበር ኦፍ ስቶራችን ወደ ላይ አንድ ስቶሪ ብቻ እንዲኖረን ማድረግ እንችላለን። ኦር ታይፒካል ስቶሪ ሄታችን ደግሞ የላት ስተሪናችን የምንጠቀምባትን ሄቷን አስገብተን በዛች ዲዛይን ማድረግ እንችላለን። ኦር ጀስት ደግሞ በዚሁ ተቀምጦ ወደ ታችም በኋላ በሪፈረንስ ፖይንት ወይም በዚያም መስራት እንችላለን ማለት ነው። እንግዲህ በምንፈልገው አይነት መልኩ መስራት ስለምንችል 3 ሜትር እንደጠበቀ እንዲሆን ከፈለግ 3 ሜትር እንደጠበቀ ኦር ጀስት ደግሞ በዚህ ነጥብ 2.5 ያክል ግብዝ እንዲኖረው አድርገን የምናስቀምጥም ከሆነ ደስ እንዳለን በምንፈልገው አይነት መልኩ ማስቀመጥ እንችላለን።
ይሄን ሄቱ የሚጨንቀን ነገር የለም። የሚነሳ ከቤዝ ላይ ስለሚሆን ያን ያክል የሚያስቸግር ነገር የለውም። እዚህ ሲም አድርገን መነሳት እንችላለን። እናቴ ግሪድ ኦን ላይ አድርገን ኦኬ ብለን እንወጣለን። ኢንስፔክሽን ያደረግነው እዚህ ጋር በስሪዲ ቪው መጥተን እንመለከታለን። እዚህ ጋር ደግሞ በቱዲ ቪው ነው የምንመለከተው ማለት ነው። እዚህ ጋር ለማስተካከል ከፈለግን አድርገን ስትሬታችን እናደርገው 3 ሜትር ብሎ ያስቀምጣል። እዚህ ጋር ይታችን 3 ሜትራችን ነው የምንፈልገው። ጀስት አንድ ሜትር በቂያችን ነው። የስኬሉ ስለበዛበት ነው። እዚህ ስኬሉ ስመጣ በዚያ መልኩ ይስተካከል ማለት ነው። ስኬሉ ስለበዛበት ነው። ለዛ በዚህ አይነት መልኩ ከደረግን በኋላ የምናደርጋለን። እዚህ ጋር ላይ ኦፕሽናል ገብተን ዲስፕላይ ባክግራውንድ ከለር ማስተካከል ነው። እንደዚህ ካደረግነው በኋላ የመጀመሪያ ስራችን ሴቭ ማድረግ ይሆናል። ፋይላችን ዲፋይን ያደረግነው ፋይል እንዳይጠፋብን ሴቭ አድርገን መንቀሳቀስ ይጠበቅብናል። አረቲ ትረስ ወይም ደግሞ ሬክታንግላር ቲዩብ ትረስ ዲዛይን ብለን ሴቭ ማድረግ እንችላለን። ከዚህ ጋር ምንድን የምናደርግ የመጀመሪያ ስራችን የሚሆነው ዲፋይን ነው። ማቴሪያላችን ዲፋይን ማድረግ ስራ ነው የሚገባው። አድርነው ማቴሪያል ብለን ዩናይትድ ስቴትስ የሚለውን ኢሮኮ ያደርገን ስቲል ስትራክቸር ነው። ስቲል ስትራክቸር እናስቀምጣለን። ኤስ 355 ይላል። S450 S455 እነዚህ ዲፋይን የሆኑ ማቴሪያሎች ናቸው ያሉት። ከዚህ ጋር S275 ላይ ወይም ደግሞ S355 ያለውን ተጠቅመን መሄድ እንችላለን። ጀስት በዚህ ሆነ ሄድና የኛ ሚኒመም ስትሪንግዛችን ብሎ እያስቀመጠልን ምንድን ነበረ ከ430 ጀምሮ ነው ብሎ ቃል ማኑ ላይ እንደምንጠቀመው ያስቀምጠው ማለት ነው። እዚህ ጋር ለመጀመሪያ ፓርት ላይ ስንመለከተው ሚኒመም የዩጅ ስትሪንግዛችን 420 ሜጋ ፓስካል እና 560 ሜጋ ፓስካል ድረስ ይላል። ስለዚህ እኛ እስከ 420 ሜጋ ፓስካል ሚኒመም ብንጠቀም ስቲል ስለሆነ ጀስት ወይ 77 እንጠቀም። ከዚያ መቀጠል ደግሞ ምንድን የምናደርገው ሞድሎስ ኦፍ ኢላስቲሲቲያችን ደግሞ 210 ጊጋ ፓስካል ነው። አዚ ሲዝ እንጠቀም። ሌላ ደግሞ ፖዚሽን ሶሽዋችን 03 ከዛ ይህም ደግሞ 0.0012 ከዛ ሞዲፋይ ኢኒሻል ማቴሪያል ፕሮፖርቲ ወር ዲዛይን ዳታ የሚለውን እዚህ ጋር ዘ ሚኒመም ይልድ ስትረስ ኦር ኤፍዋይ ነው የሚያመለክተን። ስንት ነው የሚኒመማችን መጠቀም ያለብን እያለ የነበረው 420 ነው ይላል። ዘ ሚኒመም ይልድ ስትረሳችን ወይም ደግሞ ሚኒመም ይልድ ስትረንግዛችን ወይም ኤፍዋይ የሚለውን 400 ሲካፈል ለሴፍቲ ፓኬታችን 1.1 አድርገን ማስቀመጥ በስቶ ሰማይ 188 እያለ ነው የሚሄደው። ሚኒመም ቴንዘል ስትሪንግዛችን ደግሞ ኦር ኤፍዩ የሚለን ነው እዚህ ጋር ላይ የሚያስቀምጠው። እንደምንጠቀመው የስትሪንግ ግዴታችን መጠቀም እንችላለን። እዚህ ጋር ፈርት ላይ ይቅርታ፣ እዚህ ጋር ላይ ከዚህ ጋር አንድ ነገር ላሳያችሁ ስለፈለግኩ ነው እና
እዚህ ጋር ስንመለከት ምንድነው ኢቢሲ 3 ላይ ኖሚናል ቫሊ ኦፍ ሂልዲንግ ስትሪንግ ዘ ፎይ ኤንድ አልቲሜት ኢንዘር ስትሪንግ ስኮር ቫሪስ ግሪድ ኦፍ ስትራክቸራል ስቲ የሚል አለ። ከዚህ ጋር መጠቀም ነው የምንሰራቸው ስትራክቸራችን ወይም ስትሪንግ ግሪዳችን የምናወጣው ማለት ነው። ኖሚናል ስትሪንግ ግሪድ አለ ኤፒ 330 ኤፒ 430 እና ኤፒ 510 ድረሳለን። ከነዚህ ውስጥ ደግሞ ቲክነሳችን ከ40 ሚሜ የሚያንስና ከ40 ሚሜ እና በ100 ሚሜ መካከል ያለ ቲክነስ የሚኖርበት ስፋት ነው የሚለው። ከዚህ ጋር ይቀጥል ማለት ነው። ለምንይዝበት ጊዜ ኢን ሚሜ ስንመለከት ማክሲማማችን 3 ሚሜ ቲክነስ ነው በዚህ ስፋት ላይ የምንመለከተው ማለት ነው። ስለዚህ 3 ሚሜ ቲክነስ ሆነ ያለን ለዛን 40 ሚሜ የሚለውን እንጠቀማለን ማለት ነው። ለዛ ነው ቀርሶ 40 ሚሜ የሆነውን እንጠቀማለን። ስለዚህ ኤፒ 360 ብንጠቀም ኤፍዋይ ወይም ይልድ ስትሪንግዝ እና አልቲሜት ስትሪንግዛችን 235 እና 360 የሚሆኑ ቀጥ ወስደን እንጠቀማለን። ኤፒ 360 ብለን እዚህ ጋር ላይ ኤፒ 360 ብንጠቀም ከዚህ ጋር ላይ እናደርጋለን ሞዲፋይ ብለን መጀመሪያ ሚኒመም ይልድ ስትራክቸር የሚሆነው ምንድነው ከ 235 360 235 ይሆናል። ከዚህ መቀጠል ደግሞ 360 ደግሞ አልቲሜታችን ነው የሚሆነው ማለት ነው። ከዛ እነዚህ ኮምፓይል አድርገን ፔስት እናደርጋለን። ጀስት በዚህ አይነት መልኩ ሞዲፋይ እናደርጋለን ማቴሪያላችን ማለት ነው። ይህን በዚህ አይነት መልኩ እንደጨረስ ነው ኦኬ ብለን እንወጣለን። ከዚህ ጋር ደግሞ አዲሽናል ሌላ አዲሽናል ማቴሪያልም ከካረገብን ለመቀየር ደግሞ አር ኮፒ ኦፍ ብለን እዚህ ጋር ላይ ሞዲፋይ አድርገን እዚህ ጋር ላይ ኤፒ 430 ኤፒ 430 እንዲፋይን አድርገን እዚህ ጋር ላይ ሞዲፋይ ብለን እንደ 275 ማለት ነው ይሄኛው 430 በዚህ አይነት መልኩ ሞዲፋይ ካደረግን ኦኬ ብለን እንወጣለን። ማለት ነው። በመቀጠል የሚሆነው ደግሞ ሴክሽን ሞዲፋይ ማድረግ ይሆናል። በቀጣይ ፓርት እስከምንገናኝ ድረስ ሰላም ቆዩ። በቀጣይ ፓርት ደግሞ ሴክሽናችን ሞዲፋይ አድርገን ከዚያ በኋላ ሞዴሊንግ እና አናላይሲስን ሎድ የመጭን ስራ ይሆናል የምንሰራው። በቀጣይ ፓርት እስከምንገናኝ ድረስ ሰላም ቆዩ። Thank you.